የስልጣን ጥማት ነው ያዛቸው እንጂ እኔ ምን ፈልገው እንደዚህ እንደሚያደርጉ አላቅም። እናቶች ከመንግስት ጎን እንቁም፣ ሴቶች እንዋጋለንኛ ለሀገራችን ሀገራችን አትተባበሩ። ወጣቱ በቀጥታ ሚሊዮን ማለት ኛኛ እንዴ ምን በላተረ ይሉ እነሱ ቢኝ መከራ ይለ የጌታቸው ፍጻሜ ነው ያለው ነው ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች አሁን የደረሱን ሰበር መረጃዎች አሉ። የፌደራል መንግስት ከአማራ ክልል ጋር በመሆን ከህዋት የጥፋት ቡድን ጋር ወደ ግልጽ ጦርነት ከገቡ 6 ቀናት አልፈዋል። ባለፉት 2 ቀናት አዳዲስ ነገሮች ተሰምተዋል። ከነዚህ መካከል የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ድርድር እንዲካሄድ መጠየቃቸው አንዱ ነው። የተባበሩት መንግስታት ድርጅትም ቢያንስ በ8 ቦታዎች ጦርነቶች እየተካሄዱ ይገኛል ብሏል። ይህ በእንዲህ እንዳለ በዛሬው ዕለት በአዲስ አበባ የሚኖሩ የትግራይ ተወላጆች በወቅታዊ ሀገራዊ ጉዳዮች ላይ ምክክር አካሂደዋል። ምን በላተረ ይሉ እነሱ ቢኝ መከራ ይለ የጌታቸው ፍጻሜ ነው ያለው በመድረኩም የተለያዩ ሐሳቦች ተነስተዋል። ዝርዝሩን እናስደምጣችኋለን። እንዲሁም በሌላ መረጃም የትግራይ ህዝብ የህዋት የጥፋት ቡድን ለፖለቲካ ትርፍ ሲል ሊያደርሰው ከሚችለው ጥፋት ሊጠነቀቅ ይገባል ሲል የትግራይ ዲሞክራሲ ፓርቲ አሳስቧል። ይሄ ኃይል የማያውቀው የሱ ያልሆነ ጦርነት ነው ከተውት ያለው። ምንም አይጠቀምም ከዚህ ጦርነት። ይሄ ወጣት ሊማር ሊሰራ የሚገባ የነበረ ወጣት ልዩ ኃይል ነው። ስለዚህ ይሄ ልዩ ኃይል የተባለው ሰራዊት ያለ ጦርነቱ የገባ ስለሆነ በከንቱ የሚሞትበት ምክንያት አይታየኝም። የነሱ ልጆች፣ የነሱ ቤተሰቦች፣ የነሱ ሚስቶች ኦሬዲ ወደ ውጭ ሀገር ተሻግረዋል። የሁሉም አንድ ባንድ ብንቆጥራቸው የመሪዎቹ ማለት ነው። እነዚህ መሪዎች ከ 25 እስከ 30 የሚወዙ አይደሉም። የፓርቲው ፕሬዝዳንት ዶክተር አረጋዊ በርሄም መደመጥ ያለበት አስተያየት ሰጥተዋል። እነዚህንና የአዲስ አበባ ኗሪዎች በወቅታዊ ሀገራዊ ጉዳዮች ዙሪያ የሰጡትን አስተያየት ጨምረን መረጃዎቹን ወደ እናንተ እናደርሳለን። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ታማኝ መረጃዎችን በየዕለቱ ያገኙ። አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። በመጀመሪያም በአዲስ አበባ የሚኖሩ የትግራይ ተወላጆች በወቅታዊ ሀገራዊ ጉዳይ ላይ ምክክር አደረጉ። የህዋት የጥፋት ቡድን ከቀናቶች በፊት በሀገር መከላከያ ሰራዊት ላይ የፈጸመውን የክህደትና የሽብር ወንጀል ተከትሎ የኢትዮጵያ መከላከያ ሰራዊት በህዋት የጥፋት ኃይል ቡድን ላይ የማያዳግም እርምጃ እየወሰደ ነው። በዚህም ዛሬ 7ኛ ቀኑን በያዘው ውጊያ የመከላከያ ሰራዊት የተለያዩ አካባቢዎችን ሙሉ በሙሉ የተቆጣጠረ ነው። ጁንታው ካልተደመሰሰም ሀገር ሰላም እንደማትሆንም የጦር ኃይሎች ጠቅላይ ኤታማዦር ሹም በትላንትናው ዕለት ገልጸዋል። እስካሁንም በተደረገው ውጊያ ከሃዲ ቡድን እጅ ያሉ ከባድ መሳሪያዎች ሙሉ በሙሉ መውደማቸውንና ትናንሽ ክፍሎችን ከቦ የነበረው ኃይልም በሰራዊቱ ታላቅ ጀግንነት እየተደመሰሱ መሆናቸው ተገልጿል። መላው ኢትዮጵያ ህዝብም ለሰራዊቱ እያሳየው ያለው ድጋፍ ከፍ ያለ የሞራል ልዕልና እንዳላበሰውም አስታውቋል። ጠቅላይ ሚኒስትር አብይ አህመድ በጁንታው ላይ የሚሰነዘረው የምድርም ሆነ የአየር ላይ ጥቃት በህዝብ ላይ ጉዳት እንዳያደርስ በጥንቃቄና በተመረጡ አካባቢዎች ተጠናክሮ እንደሚቀጥል መናገራቸው ይታወሳል። ይህ በእንዲህ እንዳለ በአዲስ አበባ የሚኖሩ የትግራይ ተወላጆች በወቅታዊ ሀገራዊ ጉዳይ ላይ ምክክር አድርጓል። በዚህ መድረክ የተለያዩ ሀሳቦች ተነስተዋል። አነ እየ ጥራህ ለትግራይ ዘሐስብ አነ አንተ ዘይጠፊ ህዝብ ተጠፊ ህዋት ለትግራይ የማስበው እኔ ብቻ ነኝ፣ እኔ ከጠፋሁ ትግራይ ተጠፋለች ብሎ ያስባል። ይህ አስተሳሰብ ግን በየትኛውም ዓለም ተቀባይነት የለውም። በትግራይ ህዝብን የሚወክሉ ብዙ ፓርቲዎች ሊኖሩ ይችላሉ፣ ነገር ግን ፓርቲ ህዝብን አይወክልም። ህዋት ግን እኔ ብቻ ነኝ ለትግራይ ችግር መፍትሄ የሚሰጠው ብሎ ያምናል። ማንኛውም ያገባኛል የሚል ምሁር ለዚህ ድርጅት ቦታ የለውም። ይህ አነ ጥራህ ካልእ ትግራዋይ ምሁር ካልእ ትግራዋይ አቅም ዘለዎ ሰብን ቦታ ይሁን የተለያዩ ህገወጥ ተግባራትን ሲፈጽም የቆየው ይህ ቡድን በመጨረሻም የፌዴራሉ መንግስት ወደ ኃይል እርምጃ እንዲገባ ግፊት ማድረጉን ገልጸዋል። ህወሓት ግን ብዙሕ ናብ ጦርነት ዘቱ የፌዴራል መንግስት ደፊኦ ህወሓት የፌዴራል መንግስቱን ወደ ጦርነት ለማስገባት ብዙ ሲሰራ ቆይቷል። በመጨረሻም ሰፊ ዝግጅት በማድረግ የመከላከያ ሰራዊት ላይ ጥቃት በመፈጸም ጦርነቱን በራሱ ጀምሮታል። የተቃጣውን ጥቃት ለመመከትና የሀገር ሉዓላዊነትን ለማስከበር የፌደራል መንግስቱ ተገዶ ገብቷል። ይህ ጦርነት በህዝቦች መካከል አይደለም። ሁናቱ እዚ አመንጎ ህዝብታት ይሁን
سكونات زي أمامك توصلنا نحو واحد دليت زمال بودن የመድረኩ ተሳታፊ የትግራይ ተወላጅ አዲስ አበባ ከተማ ነዋሪዎችም መንግስት ህግ በማስከበር ሂደት በሚወስዳቸው እርምጃዎች ዜጎች እንዳይጎዱ ጥንቃቄ ሊያደርግ ይገባል ብለዋል። የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ በበኩላቸው እየተካሄደ ያለው ጦርነት ከጥቂት አካላት ጋር መሆኑን አስተውሰው መንግስት የዜጎችን ደህንነት ለመጠበቅ የተለያዩ ተግባራትን በሚያከናውንበት በዚህ ወቅት ህዝቡም ትብብር እንዲያደርግ ጠይቀዋል። ግን የማስከበር እርምጃ ህዝብን አስይዞ ኃላፊነት በጎደለው መንገድ ህዝብን አስይዞ የስልጣን ቁማር መጫወት ከመፈልግ አነስተኛ ቁጥር ያለው ቡድን ጋር መሆኑ በግልጽ መታወቅ መቻል አለበት። የአዲስ አበባንና የሀገራቸውን ሰላም ለመጠበቅም የትግራይ ተወላጆች የነዋሪነት ግዴታቸውን እንዲወጡም ጥሪ ቀርቧል። ህዝቡን ነጻ አውጥተን ለኢትዮጵያውያን በሙሉ የነጻነት የዲሞክራሲ ጻሃይ እንድትወጣ በመናደርገው ጥረት ውስጥ ከኢትዮጵያውያን ሳትነጠሉ እጅ ለእጅ ተያይዛችሁ የጉዞውም የውጤቱም አካል እንድትሆኑ ይሄን የቤት ስራ ባላችሁበት ቦታ ሁሉ እንድትሰሩ አደራ ለማለት ነው። በሌላ መረጃም የትግራይ ህዝብ የህዋት የጥፋት ቡድን ለፖለቲካ ትርፍ ሲል ያደረሰው ከሚችለው ጥፋት ሊጠነቀቅ ይገባል ሲል የትግራይ ዲሞክራሲ ፓርቲ አሳስቧል። የዚህ ጁንታ ዘራፊ ቡድን የፖለቲካ ትርፍ ለማግኘት የሚጠነሳቸውን ሴራዎች የትግራይ ህዝብ ላይ ጥፋትና ጉዳት ሊያደርስ ይችላል ብለዋል። የፓርቲው የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ የህዋት ቡድን ካመጣጡም ጀምሮ በሴራ የተካነ በትግል አጋሮቹም ሆነ ደጋፊዎቹ ላይ እርምጃ ለመውሰድ የማይራራ መሆኑን ይታወቃል ብለዋል። ይኸው ጁንታ አሁን ላይ እየተሸነፈ በመሆኑ በትግራይ ህዝብ ላይ በተካነበት ሴራ በተለያዩ አጋጣሚዎች ጥፋት ሊያደርስ ስለሚችል ጥንቃቄ ያስፈልጋል ብለዋል። ቡድኑ በትግራይ ክልል ያሉ ቅርሶች ላይ፣ የሃይማኖት ተቋማትና ሰዎች በተሰባሰቡባቸው ስፍራዎች ላይ ጥፋት አድርሶ ሌላ አካል እንዳደረገው ለማስመሰል ስለሚጥር ህዝቡ በጥንቃቄ ሊከታተሉ ይገባል ብለዋል። ዘራፊ ቡድኑ አሁን የተጠቀመባቸው ያሉ ሚዲያዎች ስለ ልማት፣ ዲሞክራሲና ስለ ህዝብ ጥቅም ሳይሆን ስልጣኑን ለማስጠበቅና የህዝቡ ተቆርቋሪ በመምሰል የሐሰት ወሬዎችን ስለሚያሰራጭ እንዳይቀበሉትም መክረዋል። የኢትዮጵያ መንግስት ጁንታውን ከማስወገድ ውጪ የትግራይን ህዝብ የመጉዳትም ሆነ የማጥቃት ዓላማ እንደሌለውም ህዝቡ ሊያውቅ እንደሚገባ ገልጿል። የፓርቲው ፕሬዝዳንት ዶክተር አረጋዊ በርሄም የሚከተለውን ብለዋል። የመከላከያ ኃይላችን የአገሪቱ የመከላከያ ኃይል ነው። ለሁላችን አጥር ሆኖ የሚያገለግል ሰራዊት ነው፣ ተቋም ነው። ይሄ በህገ መንግስቱ የተመሰረተ ፌደራል ስርዓቱን የሚከላከል የውስጥም ይሁን የውጭ ጠላቶች አገሪቱን እንዳይበትኑ ሰላም ለማስመጣት የሚተጋ ሰራዊት ነው የመከላከያ ኃይላችን። ይሄ አጥር የኛ አጥር ይህንን አፍርሰው እነሱ ወደ ስልጣን ለመምጣት ካላቸው ህልም የተነሳ ክህደት ፈጽመዋል። በህገ መንግስቱ ላይ ክህደት ነው፣ በፌደራሉ ስርዓት ላይ ክህደት ነው፣ በፌደራል ሰራዊታችን በአጥራችን እሳት መለኮስ ትልቅ ይቅር የማይባልበት ወንጀል ነው። ከዛም በላይ በአገር ክህደት የሚያስጠይቅ ጥያቄ ነው። አሁን ያለው ጦርነት የሁላችን ሸክም ነው፣ የመላው ኢትዮጵያ ህዝብ ሸክም ነው፣ የትግራይ ህዝብ ብቻ ሸክም አይደለም። ስለዚህ አንድነት ፈላጊ፣ እኩልነት ፈላጊ፣ ፍትህ ፈላጊ የኢትዮጵያ ህዝብ ማንም ዜጋ ይህንን ትግል ዳር እንዲደርስ ሁላችን አስተዋጽኦ ማድረግ ይጠበቅብናል። ጦርነቱ ከትግራይ ህዝብ ጋር ነው የሚል እንደምታም አለበት። ደጋግመው አሁን እየተካሄደ ያለው ውጊያ በፌደራል መንግስት ወይም
መከላከያ ኃይልና በትግራይ ህዝብ እንደሆነ አርገው ያቀርቡታል። ይሄ ፍጹም ውሸት ነው። አሁን ያለው ጦርነት በመሸሽ ላይ ያለው የህወሓት አመራር እነዛ 30-35 የሚሆኑ የአመራር አባላት መሸሸጊያ ፍለጋ የሚያደርጉት የሞት ሽረት ጦርነት እንጂ ከህዝቡ ጋር ምንም የሚያገናኘው ነገር የለም። ስለዚህ ህዝቡ ይሄንን አውቆ በሱ ላይ የተነሳ ጦርነት የለም። በትግራይ ህዝብ የተነሳ ጦርነት ቢኖር ኖሮ በእኛ ላይም ተነስተዋል ማለት ነው። እኛ እዚህ የትግራይ ሰዎች ነን፣ በእኛ ላይም ተነስተዋል ማለት ነው። ግን ይሄ ውሸት ነው። ይሄ ኃይል የማያውቀው የሱ ያልሆነ ጦርነት ነው ከተውት ያለ። ምንም አይጠቀምም ከዚህ ጦርነት። ይሄ ወጣት ሊማር ሊሰራ የሚገባ የነበረ ወጣት ልዩ ኃይል ነው። ስለዚህ ይሄ ልዩ ኃይል የተባለው ሰራዊት ያለ ጦርነቱ የገባ ስለሆነ በከንቱ የሚሞትበት ምክንያት አይታየኝም። የነሱ ልጆች፣ የነሱ ቤተሰቦች፣ የነሱ ሚስቶች ኦሬዲ ወደ ውጭ ሀገር ተሻግረዋል። የሁሉም አንድ ባንድ ብንቆጥራቸው የመሪዎቹ ማለት ነው። እነዚህ መሪዎች ከ25-30 የሚወዙ አይደሉም። የነዚህ መሪዎች ልጆች፣ ቤተሰቦች፣ ሚስቶች ውጭ አሻግረዋል። አሁን እነሱም እየተንጠባጠቡ ሸልኮ እየሄዱ ናቸው። ስለዚህ ይሄ ሚሊሻ ኃይል፣ ይሄ ልዩ ኃይል የሚሞትበት ምክንያት ምንድን ነው? ምክንያት የለው። አንድነት የሚፈልግ ከሆነ፣ እኩልነት የሚፈልግ ከሆነ፣ እድገት የሚፈልግ ከሆነ ከመከላከያ ኃይሉ በህገ መንግስት የተቋቋመው መከላከያ ኃይላችን ጎን መሰለፍ አለበት። ስለዚህ እየፈረሰ መምጣት አለበት፣ ወደ ሀገሩ፣ ወደ ህዝቡ፣ ወደ ኢትዮጵያ ህዝብ መምጣት አለበት። በደስታ እንደሚቀበለው መከላከያ ኃይል ደግሞ አረጋግጦልናል። ክቡራን ተመልካቾች ለሰዓቱ ያዝናቸው መረጃዎች እነዚህ ነበሩ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ይሄ የስልጣን ጥማት ነው የያዛቸው እንጂ እኔ ምን ፈልገው እንደዚህ እንደሚያደርጉ አላውቅም። እናቶች ከመንግስት ጎን እንቁም፣ ሴቶች እንዋጋለን እኛ ለሀገራችን አትተባበሩ።